ሰላም ሰላም፣ ጤና ይስጥልን። እንዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ የምናየው ጄ ኦፕሽን ፔን ክላስን ይሆናል ማለት ነው። ጄ ኦፕሽን ፔን ክላስ ይኖራል። ጄ ኦፕሽን ፔን ክላስ የምንጠቀም ከሆነ ይህንን ፓኬጅ አድ ማድረግ ይኖርብናል። ምክንያቱም ጄ ኦፕሽን ፔን የሚባለው ክላስ ቢውልቲን ክላስ ነው። ጃቫ ላይብራሪ ውስጥ የሚገኝ ክላስ ነው። እዚህ ክላስ ውስጥ ይሄ ክላስ የሚገኘው እዚህ ፓኬጅ ውስጥ ስለሆነ እችን ኢምፖርት ማድረግ አለብን። ለምን? ጄ ኦፕሽን ፔን ካፓቢሊቲውን አቅሙን ለመጠቀም ክላሱ የክላሱ ፓኬጅ እዚህ ላይ መኖር አለበት እንላለን። ይህን በጣም ስላወራን እዚህ ጋር መደጋገም ያለብን አይመስለኝም። ስለዚህ ጄ ኦፕሽን ፔን ሜተዶች አሉት። አንዱ ሾው ኢንፑት ዲያሎግ የሚባል አለው። ሾው ኢንፑት ዲያሎግ የሚባል ሜተድ አለው። እንዳያችሁት ሜተዱ ስታቲክ ነው። እንዴት አወቅ ካላችሁኝ በክላሱ ነው ኮል የተደረገው። ክላሱ ዶት ሾው ኦብጀክት ክሬት ተደርጎ አይደለም። እዚህ ጋርም እንዳያችሁት ሾው ሜሴጅ ዲያሎግ ይላል። አውትፑት ዲስፕሌይ ለማድረግ የሚያገለግል ነው ማለት ነው። ስለዚህ ይሄ ነገር ምንድን ነው የሚያደርገው? እቺ ሾው ኢንፑት ዲያሎግ የምትለው ኢንፑት ለመቀበል ነው የምታገለግለው። እቺ ነገር ሲምፕሊ ኢንፑት ቴክስት ቦክስ ነገር ትመጣለች። እዛ ላይ እንዲያስገባ ነው የሚያዘው። እዛ ላይ እንዲያስገባ ያዛል ማለት ነው። ኢንፑት እንዲያስገባ እቺ ኢንተር ዘ ፈርስት ነምበር ሲምፕሊ ዲስፕሌይ የምትሆነች ታዩት አላችሁ፣ ችግር የለውም። ይሄም ተመሳሳይ ነው። ኢንተር ዘ ሰከንድ ነምበር ይላል። ሲምፕሊ ይሄም ሜተድ አንድ ነው። እንዳያችሁት ተመሳሳይ ነው። ግን ስትሪንግ ክሬት አድርገን አሁን ቁጥር ነው የተቀበልነው። እዚህ ጋር የምንቀበለው ቁጥር ነው። ጄ ኦፕሽን ፔን ሜተድ የሚቀበለው ቁጥር ነው ስትሪንግ አርጊመንት። ሲምፕሊ ይሄ የፈለገውን ነገር ብጽፉት ዲስፕሌይ እንዲሆን ነው፣ ችግር የለውም። ኢንተር ዘ ፈርስት ነምበር ኢንተር ዘ ሰከንድ ነምበር ማለት አይጠበቅብንም፣ ግን ያው ዩዘር ፍሬንድሊ መሆን ስላለበት እዚህ ጋር የምንጽፈው ነገር ትርጉም ያለው መሆን እንዳለበት ነው። ግን ቁጥር ነው የምንሰጠው። ቁጥር ስንሰጠው ምንድን ነው የሚሆነው? ፈርስት ነምበር የሚል ስትሪንግ ውስጥ ያኖረዋል ማለት ነው። ለምን መሰላችሁ? እነዚህ ኮምፖነንቶች እነዚህ ጂዩአይ የምንላቸው ኮምፖነንቶች ስትሪንግ ነው የሚቀበሉት። ቁጥር የሚባል ነገር አያውቁም። አይደምሩም፣ አይቀንሱም፣ አካፍሉም። አርትሜቲክ ኦፕሬሽን ስራ አይደለም የሚሰሩት። ምናልባት ኮንካቲኔሽን ምን የሚለውን አይተናል። ስትሪንግ ነው ይቻላል። ነገር ግን ይሄ እንደ ቁጥር የምናየው አይደለም፣ ስትሪንግ ነው። ስለዚህ ስትሪንጉ ራሱ መቀየር ይኖርብናል። ለጊዜው ግን ፈርስት ነምበር ከዚህ የሚመጣው ይሄ የሚልክልን ሾው ኢንፑት የሚለው ምንድነው? ስትሪንግ ነው። ይሄም እንግዲህ ይሄ ያው ተመሳሳይ ስለሆነ ስትሪንግ ይሆናል ማለት ነው። ስለዚህ ስትሪንጎችን አላማችን ወደ ቁጥሮችን መደመር ነው። ነገር ግን ስትሪንጎችን መደምረን ለምሳሌ 5 እና 6 ስትሪንግ ሆኖ ቢደመሩ 56 ነው እንጂ የሚሆነው 11 አይመጣም። ስለዚህ ያ እንዲሆን ይሄ ፈርስት ነምበር የሚለው ስትሪንግ መቀየር ይኖርብናል። ፓርሲንት የሚለው ወደ ኢንቲጀር ኮንቨርት እንዲያደርገው ወደ ቫልዩ ኮንቨርት እንዲያደርገው ነው። 56 ሳይሆን 11 እንዲመጣ 5 እና 6 ከሆኑ ለማድረግ ወደ ኢንቲጀር መቀየር አለበት። እቺ ፓርሲንት የምትባለዋ ኢንቲጀር የሚባል ክላስ ውስጥ ነው። ለዛ ነው ስታቲክ ነች። ያው ይሄም ሁለቱም ስታቲክ ነው። ስለዚህ ነምበር 1 እና ነምበር 2 ሰም ብለን ኢንቲጀር ነው ሰም፣ ነምበር 1 ፕላስ ነምበር 2 አደረግን ማለት ነው። ከዛ ይሄን ዲስፕሌይ ልናደርግ ነው ማለት ነው። ጄ ኦፕሽን ፔን ሾው ሜሴጅ ዲያሎግ ኢዝ ኤ ሜተድ። ምን ሜተድ ነው? የጄ ኦፕሽን ፔን ሜተድ ነው። በዛ ላይ ደግሞ ምንድን ነው እንላለን? ስታቲክ ሜተድ ነው። ይሄ ነገር ስታቲክ ሜተድ ነው ማለት ነው። ስለ ስንት ስትሪንግ አለው እዚህ ጋር እንደምታዩት ስንት አርጊመንት አለው? 1 2 3 4 አርጊመንት አራት አርጊመንት አለው ማለት ነው። የመጀመሪያው ነል የሚለው ሴንተር ላይ ይሁንልኝ ለማለት ነው። ፖዚሽንን የሚናገር ነው የመጀመሪያው። የሁለተኛው ዘሰም ኢዝ ሰም የሚለው ዲስፕሌይ የሚሆነው ነው፣ አውትፑቱ ነው። ዲስፕሌይ ሲሆን ታይታላችሁ። ዘሰም ኦፍ ቱ ኢንቲጀርስ ሶስተኛው ታይትሉ ነው። አሁን እዚህ ጋር የዚህ ታይትል እዚህ ጋር ላይ ታይታላችሁ። ስለዚህ የዚህም አንድ ጄ ኦፕሽን ማን ነው ጄ ኦፕሽን ፔን ሲመጣ አንድ ዲያሎግ ሲመጣ ሾው ዲያሎግ ሲመጣ ምንድነው ይሄ ታይትሉ ይሄ ይሆናል ማለት ነው። እቺኛው ደግሞ ፕሌን ሜሴጅ ሜሴጅ ብቻ ማለት ነው። ሲምፕሊ ጽሁፍ ብቻ ምን ይሁንልኝ ለማለት ነው። ይቅርታ እዚሽ ጋር ስህተት አይ ቲንክ አለ። ምን ለማለት ነው ይሄ ነገር? ፕሌን ሜሴጅ ማለት አይከን የሌለው ለማለት ነው። ሌላ አሉ፣ እነዚህ ኮንስታንቶች ናቸው የምንጠቀማቸው አሉ፣ ሌሎችም ሊኖሩ አሉ በእርግጠኝነት። ስለዚህ እነሱ ሊኖሩ ይችላል። ለጊዜው ግን ምንም ጽሁፍ ብቻ ዲስፕሌይ አድርግልኝ ለማለት ነው ማለት ነው። ስለዚህ እስኪ ይሄን ነገር ራን እናድርግ። ስለዚህ ራን ለማድረግ ፋይሉ ያለው አዲሽን ነው፣ እዚህ ጋር ነው አዲሽን ያለው እዚህ ነው። ይቺን ነገር ወደዚህ እንምረው፣ እንክፈተው ኮማንድ ፕሮምፕት። ዲ ላይ ሊሄድ ዲ ውስጥ ስላለ ዲ ልበል፣ ሲዲ ልበል እና ወደ ፋይሉ
ሎኬት ላድርገው ፋይል ወዳለበት ፎልደር ማለት ነው። ከዛ ጃቫ ሲ እላለሁኝ፣ ጃቫ ሲ። ከዛ ስሙ ምንድን ነው? አዲሽን፣ አዲሽን ዶት ጃቫ፣ አዲሽን ዶት ጃቫ፣ ጃቫ ሲ፣ ጃቫ ኮምፓይለር፣ ጃቫክ ልንል እንችላለን ማለት ነው። ስለዚህ ከዛ ኮምፓይል አድርጓል። አሁን ደግሞ ጃቫ እንበልና አዲሽን የምትለውን ክላስ ኮል ላርጋት ማለት ነው። ስለዚህ ኮል ሳረግ የመጀመሪያው የሚመጣልኝ ኢንተር ፈርስት ኢንቴጀር ነው የሚለው ማለት ነው። እስኪ እንየው ክላሱን እያየ ነው ምን እንድን ነው የሚለው ምናምን የሚለው እያየን እንሂድ። ይቅርታ ቻት ናች ኢምፑት ይላል። ኢምፑት ዲፎልቱ ነው። እዚሽ ጋር ኢምፑት ዲያሎግ ከሆነ ላይ ያለው ታይትሉ ኢምፑት ኢምፑት ይላል። ስለዚህ ኢንተር ዘ ፈርስት ነምበር የሚለው እቺ የምትመጣዋ ጽሁፍ ነች ማለት ነው። ስለዚህ ይሄ ጽሁፍ ምንም አበበ በሶ በላ ምናምን ብትሉት ያው ነው፣ ምንም ችግር የለውም ማለት ነው። ስለዚህ አምስት ልበለው፣ ኢንተር ስለው ሁለተኛውን ዲያሎግ ቦክስ ያመጣል። ይኸው እቺ ነች ኢምፑት ዲያሎጓ፣ እቺ ነች ሁለተኛዋ። ስድስት አልኩት። ኦኬ ስለው ቱ ላይ እንዳያችሁት አንደኛ ሴንተር ነው። እዚህ ጋር እያያችሁት ከሆነ ሴንተር ላይ ነው ይሄ ነገር ያለው፣ ሴንተር ላይ ነው። አንድ ነው ነል መሆኑ ሴንተር ነው። ዘ ሰም ኢዝ ምናምን የሚለው ዘ ሰም ኢዝ 11 ሰም ይሆንና ዘ ሰም ኦፍ ቱ ኢንቲጀርስ ይሄው ታይትል ነው። ጂ ኦፕሽን ፔን ፕሌን ሜሴጅ ሜሴጅ ብቻ ነው፣ ምንም አይነት ምን የለውም። ኢሜጅ አይከን ምናምን ልናረግበት እንችላለን፣ ችግር የለውም። ስለዚህ በዛ ወይ አይደለም የሚል ሀሳብ ነው እዚህ ጋር እያስተላለፈ ያለው። ስለዚህ በዛ ወይ ማድረግ እንችላለን። ይህ ጄ ኦፕሽን ፔን ውስጥ የሚገኙ ሌሎች ኮንፈርሜሽን፣ በነገራችን ላይ ይሄ የሚጠቅመው ብዙ ጊዜ ካያችሁ አይ እርግጠኛ ነህ ማጥፋት ፈልገህ ነው ምናምን የሚሉ ብዙ ጥያቄዎች ያመጡልናል። በቃ ልታጠፋው ነው፣ እርግጠኛ ነን ዲሊት ልታደርገው ነው የሚሉ እነዛ ዲያሎጎች ናቸው እና በጣም መሳጭ መሆናቸውን ማወቅ ይኖርብናል። የሚቀጥለው ላይ ትንሽ አይዲያ እንጨምራለን። አብራችሁን ሁኑ እንላለን። ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። ባይ ባይ።